ዛሬው የመጀመሪያው እንግዳችን አንጋፋው አርቲስት ፍቃዱ ተክለ ማርያም ለእናንተ ይቀርባል። አብራችሁን እንድትቆዩ ጋብዛለሁ። ጋሽፍቄ እዚሁ ነው፣ ከእሱ ጋር ቆይታችን እንቀጥላለን። ጋሽፍቄ እንዴት ነ? ደህና ነኝ፣ እግዚአብሔር ይመስገን። ስራ እንዴት ነው? ስራ ጥሩ ነው፣ ምንም አይል። የመጀመሪያው ጥያቄ የሚሆን ከብዙ ሰዎች ነው ጥያቄ የምንቀበለው፣ በድረገጻችን ብዙ ሰዎች ይመለከታሉ። ዛሬ አንተን ማግኘት ያሰኘን ዋናው ምክንያት ገመና ድራማን በተመለከተ ነው። ግን እግረ መንገዳችንን አንዳንድ ነገሮች ብናወራ አይከፋም ብያለሁ። ምን ታስባለህ? ጥሩ ነው፣ ደስ ይለኛል። እንግዲህ ረዥም ጊዜ ቆየህ በስራ ላይ፣ በጣም ብዙ ጊዜ ነው ያሳለፍከው። ከድሮ ጀምሮ እናውቃለን፣ ከቴዎድሮስ ጀምሮ። አሁን የአሁኑ ወቅት ምንድን ነው? የአሁኑ ወቅት ጥሩ ነው። ብዙ ባለሙያዎች እየወጡ ያሉበት ጊዜ ነው። አጋጣሚዎቹም እድሎቹም ሰፊ ናቸው። የጠበበ አይደለም። ቢያ ደስ ይላል። ብዙ ደግሞ ባለሙያዎች፣ የተደበቁ ባለሙያዎች እየወጡ ብዙ ወጣቶች ምን እያየን ያለ ነው። በጽሁፍም ሆነ በትወናው በሙዚቃውም በተለይ በኪነ ጥበብ ውስጥ ያሉ ብዙ ባለሙያዎች እየወጡ ያሉበት ጊዜ ነው እና እድሉም ሰፊ ነው። በዛ እንደዛው ማለት ነው። መድረክ ላይ ስንት አመት ነው ጋሽ? መድረክ ላይ ቆይታዬ ነው። እዚህ ሙያ ውስጥ በአጠቃላይ ወደ 35 አመት የሆነኝ ይመስለኛል። በእንግዲህ ከ67 አመት በፊት ያሉት ነገሮች እንደ በክበብ ደረጃ ምንም ባይቆጠሩም ከ67 ዓመተ ምህረት በፕሮፌሽናል መድረክ ላይ ጀምሮ እንግዲህ ወደ 35 አመት ይመስለኛል። እንግዲህ ከቲያትሩ ባሻገር ሲኒማዎችም አሉ፣ የሬዲዮ ድራማዎችም አሉ። አሁን ደግሞ አንዳንድ ዶክመንተሪ ስራዎች ላይ ድምጽህ ገብቷል፣ ብዙ ስራዎች ላይ። እስቲ ስንት ሲኒማዎች ሰራ? ሲኒማ ከአስርም ይበልጣሉ ይመስለኛል። 10 12 13 እንግዲህ ከዚህ ማያንስ ሲኒማ ላይ አለሁበት። 13 14 ይመስለኛል እንደዛ። በጣም የፈተነህን ሲኒማ ታስታውሰዋለህ? ወይም ደግሞ የሲኒማ ፈታኝ ገጠመኞች? የተለያየ ገጠመኝ አለ በምሰራቸው ስራዎች ውስጥ እና በተለይ እኔ አሁን ገጠመኝ የምለው በካራክተር ደረጃ አንድ ፊልም ላይ ውሳኔ የሚል ፊልም ላይ እንደ ካህን ሆኜ ነው የምጫወተው። እዛ ላይ እንግዲህ የምትወክለው ባህሪ ትንሽ መጠንቀቅ ያስፈልግሃል። እኔ በተለይ የእኔ ፓርት የሚቀረጽበት ቦታ በተለይ ቤተክርስቲያን ውስጥ ነበረ። ብዙውን ጊዜ ቤተክርስቲያን ውስጥ ይበዛል። መኖሪያ ቤት አለ፣ መንገድ ላይ አለ፣ እንደዚህ አረቄ ቤትም የገባሁበት ጊዜ አለ። ግን ያን ሁሉ ስታደርግ በጣም ትጠነቅቃለህ። ምክንያቱም ብዙ ነገሮች ጥሩ አይመጡም፣ ይመሳቀላሉ። ማለት ኢምፕሊኬሽኑ ጥሩ አይመጣም እና ያ እንዳይሆን በጣም እጠነቀቅ ነበረ። በተለይ አሁን ወደ ቤተክርስቲያን አካባቢ በመሰራበት ጊዜ እውነተኛዎቹ ካህናት እዛ ቁጭ ብለው እኔ እንግዲህ ጥላ እያያዝ ምንም ልብስ አደራረግ ምናምን ያምራቸውና አንዳንድ ምዕመናን አሳልሙኝ አባቴ ብለው ይመጣሉ። አሁን እኮ ቀረጻ ላይ ሆኜ ነው እንደዛ የሚሆነው እና ዝም እላቸዋለሁ እና አባቴ አልሰሙኝም አሳልሙኝ ይሉኛል። እኔ አላሳልምም እኔ ስራ ላይ ነኝ ምናምን ላቸዋለሁ። እና እንዲህ አይነት ፈተናዎች ነበሩ እና ደግሞ እዛ ሆነ መቀለድ አትችልም እና ዝም ላሉ ሌሎቹ አብረው ሊስቁ ሲሉ እንደዚህ ትንሽ ብሬክም ሲወሰድ ተው ትንሽ ያለንበት ቦታ ትንሽ ከበድ ስለሚል ተውላሉ። እና በተቻለ መጠን ምክንያቱም ካህናቱን ታስኮርፋለ የማይሆን ነገር ስትሰራ ሰውም ራሱ ጥሩ እንትን አይኖረውም እና ብዙ መጥፎ ነገሮች ማለት ጥሩ አመለካከቶች እንዳይኖሩ ታደርጋለህ እና በጣም ኃይለኛ ጥንቃቄ ነበረኝ እኔ ይህንን ፓርት ተጫውቼ እስከምጨርስ ድረስ። እሱ አለ። ሁለተኛ ሜካፕ በኩል ያው ከበድ ያለ ሜካፕ አንድ ሁለት ፊልም ሰርቻለሁ። እንዲህ ጸጉር አሁን እኔ ባዶ ነው ይሄ
زیلای تصور نرو، بدم بگم تمیاره تصور نه تیم دمو به بزات نزدیت، تشکمه دمو تیمو کجیزه و دگیزه کسیال اند سیز اند ادمیو اند اند گیزیو میلوا وقت میادگنو یه چه مرا میهدرو نه آسر تو کار بتاو اند آن داغر تیم زیلای تکمرو بزالای گودانه تداری گودانه هیو تو لای هنیانو میتاییو نه لنا گرال چل یاونتی یاوشا شنتی یشته تنی زاو گودانا کالوت وگونه چاچین گارا ابری زاو لانی اند اندیو چی من دنات مت تسر تولی هیو تو نیمر یه نور کوت نبره یه تسر راونا نیتا چگاری نبره بتام تلک چالنج نبره نه به یاو فیلمون کسته او نیت اند تو تانو تایو آله بتام از چگاری نبره یاو نه نسو نسو فتنا وش نبرو بیانیت اگر لمسه که قطعا یهون هنن نزیاد رگی اند گزه یک تمنی نداوم اند لیلا فیلم نو آبادی فکری نیای بالا فیلم نه سلای سسرا زیلای اگر کسی مولیرا زیگاس اگر نبرن یانیت اگر تاب کو بینی نو سنت ساعت ملو کذابو حالا یانیت اگر دمول مسله که گری بچه نال چلم لمر دات بلو او ندگنا می‌نیم چه آتا لام فلگ به مفلگ کرو چو بمولو بکار دستیلا چوالی این سعور لباس لکه کرنا متتو یا گزالو ساعتی مشال سیمش تولو لمهید کن آن ساعتی فجالی این سعور لباس لکه کراسونی چاله سی در رگلیم آن ساعت نو میکاپ یه میکاپ آرتیستو سی در رگلیم نه لباس لکه کل جو چون تسلو، من یه چاو تالو بذار. یه تله یو نگارو چی چاو تالو، ایسه کالو فنکنه کیلالو. آو کذابو حالا راسته اوت یه ساکو یفگ فگونیار. آرگو بذ اندی آرگو داچونی اندی یه تگامینو بردسته کو اسم سلاچو سلاچو حالا نگرای فرسان. اندی اندیال ناو نزی نزی گزیو چن استا اوسا چاو لو. اسی ودا لیلوچو گتامانیو شنال فالن. ای کارم. Kat tahun wada gamana no menggawa. Ada sih fikir gamana di itu nampar. Sis lagi gamana contoh. Gamana, betam fatanya na konjo teru ye serahi wot isra challenge beli hone isra hidat ya salaf nubat enteno. Ia tu bab serano, telik serano bawat. گنا که مجمع مراونی زاویت علی سمت دب، آن یه تجاوت کوبت بود علی سمت دب، سیمرتون، سکریپت هم توصیستون، صحافیون آقایانلو، سراوچیم سرچالیسون، ناریشن، شورت استوری سه صفحاتیون، هنن آلونین لو بچه، کنچون صحافی کنچون مون آقایانلو، گوبز صحافی مونون، دایرکتورم گوبز مون آقایانلو گن. پک اسیچی تبلو نیاله نیمی تو حال تو روس رانو یه تبال کو ما هم نگارم نم و حالا کدی لمان بهو آن بهو نیان دوول لاله نالی اینی بچه تاشش هشیال کو نم مسابل لانه برن به مکینه لایت آلون لینج نه دو و حالا آن دون ولد تون کفلان ببو کو یه مدهانی علمیال اندی تا این سرانو بیه بکار آلچر رسکوتم سوستن یاون اند جمر کو دول کلاچو لیهون میچیله اونا گر گفتو نیاله نیو اون لیفت رو بزی اگر لای لیفت رو میچیله اون نگر هلو گفتو نیال مالت هیدتو ای چو هلو نه دول کلاچو اندی من دی سرانو متفلو گوتهال گوچو بتابم در کوت دا بتاب کجی سرانو شی سرانو نامنال گوچو گذ زمونو میاو تا کوال مسرایون مسو ادمیل کنگری لمالی هم چه اوتنو؟ یه از نو آن دکار مچه میاشرن گیزیس کی بود ادرس با اونا تینو رالی سوما مات حال تراترم بس یه نهال تراترم سر یکفلا نال کی دلم یه نهال زمان اگر اگر نبات موهای بلن دزی یه موت نبات لبلو لمالت چرا لو نه آلو کدیل دزی سواس لان برش نو نه بگه بتم دسمیل سرانو آو، انجی، یا کالو یا زگا یا سر رجیم سوچ منامن میرابانه گرندال هونه منامن. گر سراویه حزب مایت هلبت.
በቃ ህዝቡም ተጠምቷል እኛም ጥሩ ስራ እንዲሰራ ተጠምተናል እኔ በበኩሌ ተጠምቻለሁ እና ሌላውም እንደዚህ የተጠማ ባለሙያም ሆነ ተመልካች አለ ማለትና መሰራት አለበት በቃ ዝም ብለህ እዚህ ጋር ገንዘቡ እንደዚህ ሆነ እንደዚህ ካልከፈላችሁ ይልክ ስትጨቃጨቅ ጊዜም ያልፋል ሌላም ሰው እንትን ይላል ጥሩ ነገሮችን ለምን ግድ የለም ስራው ይሰራ ሌላው ነገር ይመጣል ምን አቋም ይዤ ነበርና ስራው ተሰራ ያው እንዳያችሁት ውጤቱ በጣም እና ያሳለፍነው የስራ ህይወት ቀላል አይደል ነበር በጣም እና ቆንጆ ነበር ገመና እንት ነበር እኔ ስለ ገመና ሰሰማ ብዙ ነገሮች ብለህውም ይሆናል ሚዲያ ላይ ታስቸግር ነበር አሉ ሲቀረጽ እንቅልፍ ሰዓት እኔ ሻሙ በሌላ አላስቸግርኩም እንቅልፍ በቃ ሰውነቴ ድክም ስለሚል ደጋግሞ ቀረጻው በተለይ አንድ ቦታ አለ ቶሎ ጊዜውን ለመጠቀምና ኮንትራክት የተያዘው ቤት ስራው እንትኑ ስለም ኮንትራቱ ያለቀ ስለመጣ ሰውየው በጣም ተባባሪ ናቸው የኔ ቤት ሆኖ ምን ሰራው እና ባንድ ቀን ስንት ሲኖች እንሰራ ነበር ቀረጻ አንዴ ቀን አንዴ ማታ አንዴ ሌሊት እንደዚህ እየሰራን ሳለ እንዴት አይደክመኝም ሰው አይደለሁም ከዛ በኋላ በቃ ድንገት በቀረጻው መሃል እንደውኮ በደንብ ተዘጋጅቼ እኮ ነው ሮሊንግ ካሜራ ሬዲ ምናምን ምን ይልና አክሽን ሲል ዳይሬክተሩ እኔ የለሁም አውድም ብን ልላለሁ እንዴት እንደሚወስደኝ አላውቅም ልክ ቤቴ ያለው የተኛው ይመስለኛል በደንብ አልጋዬ ላይ ድብን ያደርገኛል በዛ ሰዓት እኮ የኔ ልጅ ቆማለች ዲያሎግ አለ ሉሲ ቆማለች እና እኔ ድብን ብዬ በኋላ ካሜራማኑ ፍቄ ጋሽ ፍቄ ኧረ አክሽን ይለኛል ምንም ለሜኪንግ አንስተውኝ ምን ብለው ምን ብለው እንደገና ቦታቸው ተመልሰው ይጠብቁኛል እሷም ፍቄ ዳዲ ትላለች ምንም ከዛ በኋላ ድንገት እነቃለሁ ስነቃ አያቸዋለሁ ቆማሉ ካሜራ አለ ሳይ እሷ አለች አውቶማቲካሊ የመጣልኝ ነገር እኔ ምልሽ አንቺ እንዴ በቆምሽ ታንቀላፈለሽ እንዴ ስራ እንጂ ምናምን ላላለ እንደገና ሌላ ፈን ከዛ በኋላ ስራው ይከተላል እንዴ አይደት ሁኔታዎች ነበር አንድ ገመና ነገር ይስማው ተሱ ነው ታያለህ እንዴ ድራማው ከተሰራ በኋላ ኡ በደንብ አያለሁ ቁጭ ብለህ ታያለህ እንደው አጋጣሚ ስራ ሳይሆን አንዳንድ የሽምግልና ጉዳይ ወጀብሽባግሌ ይሁን እንደው ይሄድ ነው እና የማህበራዊ ጉዳይ በጣም ማልቀርበት ነገር መጥቶ እንደ አሁን ሰው ሊያገባ ሽምግልና ይልካል እሱም ጠዋት ነው ወይ የሆነ ይሄው በማህበራዊ ጉዳይ ላይ ማልቀርበት ነገር ሆኖብኝ ካልሆነ በስተቀር በሙሉ ብዙውን ነገር ቤቴ ነው ከቤተሰብ ጋር የተከታተልኩት ምክንያቱም ብዙውን ጊዜ በህይወቴ እኔ መድረክ ላይ ነው ያሳለፍኩት አመት ባላላቅ እሁድ ቅዳሜ ያላቅ በቃ መድረክ ላይ ነው የምታሳልፈው እና ብዙውን ዘመኔን መድረክ ላይ ስላሳለፍኩ አሁን ነው ትንሽ ከመድረክ ያረፍኩት እና በቃ ከቤተሰብ ጋር ሌላ ትሬንድ ጀምሬ ያየው ነበርና እንዴት ደስ ይል ነበር መሰለ እንደው ሳትደብቅ ስክሪፕቱን አንደዛ ነው የምትሰራው የሚቀጥለውን ሲኑሉ ታቋለ በጣም አጓጊ ላይ ነገር ላይ ነው የሚቆም ሁሉ ጊዜ አትናገርም ለባለቤት አለ ነገር ምነሱ ይጠይቁኝና ባለከልክ አይደለም ይሉኛል እንደግራቸው እኮ ይፈልጉ ነው አንዳንዴ እናገራለሁ አንዳንዴ በጣም ሲጨነቁ ወጥረው ይዙኛል ምንድነው አሁን እንደ ሁድ ደርሶ ለምን አታዩትም ምናምን አላሉ አንዳንዴ ነው ግን አላበዛው አንዳንዴ ነው አይዞሽ ምንም አትሆንም ልጅቷ አይዞሽ ምንም እንትን አይሚል ነገር አለ አይደለም በጣም ይጨነቃሉ አንድ ልጅ አለ አሁን ትንሽ ልጅ ነው ያ ያለ አብሮና ያይና በጣም ስናደድ ስቆጣ ወይም ሳዝን ስበሳጭ ሳይ ሳያውቆምባው እንደዚህ ይወርዳል እኛ ደግሞ ቀስ ብለን እሱን እናየዋለን ሲያይን ቴሌቪዥን ላይ እናፈጣለን እሱ ደግሞ እዛ ጋር መሆነው ካራክተር ባህሪ ወይም እዛ መሆነው ፍቃዱና እዚህ የሚያየኝ ፍቃዱ በጣም ይገርመዋል እና በውስጡ እዛ ያይና እንባው እየፈሰሰ ወደኔ ዞር ብሎ ያየኛል
ዚጋ ተረጋግቻ ሳይ ትርኢቱን እኔ ምንድነሱ እኮ ተጨንቀያለሁ እኔ ምንድነሱ ተጨንቀየ ምናምን አላሉ ምንም ዝም አንለውም እሱ የሚናገረው ነው ለመስማት የምፈልጉ ፍቄ ግን ምን ፍቄ ነው የሚለኝ ፍቄ ምን ክፉ ናት እቺ ይለኛል ወይም ምን ማለታቸው ነው ይለኛል ለምንድን ነው የሚያናድዱ ይለኛልና እንደዚህ አይነት ነገር አለ በጣም እንደዚህ አይነቱ ነገር ከቤተሰብ ጋር ማሳልፈ ነው የቁጣውን ፓርት አስተውሷለሁ እንደውም እኔ ከ እንዳለ ከተሰጠህ ዲያሎግና ከስክሪፕቱ ውጪ አበዛው ይመስለኛል በቃ ቁጣን መግለጽ በጣም በኃይል እንዴት ነው ሊትሬቸር ውስጥ እንዴት ነው የሚገለጽ አላውቅም ግን በጣም ይበዛ ነው የሚመስለኝ ቁጣ በጣም የእውነት ነው የሚመስለው ከሰራው በኋላ አይተው አልተገረምኩ አው እኔ ታውቀኛል ቁም ሰራው ስራ ግን ደስ የሚለው ነገር ምን መሰለ ይሰራው ነገር ራስን ስታየው ደስ ይላል እኮ ለማረም ማለት እንዲ ቢሆን ኖሮ ይሄን ነገር እንዲ ባረገው ኖሮ የሚለው ነገር ለማየት ማየት ደስ ይላል በራሱ እና ሰዎች እዛው ኮሜንት የሚያደርጉ አሉ በተሰብ መሃል ኮሜንት ይሄ ነገር ግን እንደዚህ ምናምን የሚሉአሉ ያን ነገር እንደ ከቤተሰብ ጋር ዲስከስ ታደርጋለ ብዙም ጊዜ ከቤተሰብ ጋር ስለሆነ ያየሁት በቃ ዲስከስ ማረካለ ዲስከስ ታደርጋለ ነገሮችን ቢሃይንድ ዘ ካሜራ ያለውን ነገር ታስረዳለህ አዎ ማሳውቅ ስላለብህ ነው እና አንዳንዴ ወጥሮ ይዟል በጣም በጣም ታስረዳለህ ትናገራለህ አዎ እኔ አንድ ጊዜ ምን አጋጠመኝ አንድ ሰርግ ቤት ሙሽሮች ቀሩ በጣም ቆዩ ባጋጣሚ ገመና ሊጀምር ነው እና አልፎዛ ከበብ አለ አንድ ከበብ እኔ አይሁት ነው ባይኔ ከዛ በርካታ ሰዎች ቅስ ይያሉ ይወጡ ገመና ማየት ጀመሩ እና ወንበሮች ባዶ ነበሩ ሙሽሮች መምጫቸው ሲደርስ ብዙ ሰው አልመጣም ነበር ተይዟል ኑ እየተባሉ ነው እስካሁን ድረስ ቆይተው ምናምን ብሎ በዛ አሳበው ዝም ብሎ ሳይዩ ነበር አንተ እሁድ ቀን ሆኖ በሆነ ፕሮግራም ላይ ሆነ ገመናን ሰዎች እንደዚህ ተሻምተው ሳይዩ አይተጣቃል እንደው ምን ትዝም ይለኝ ነገር አለ አንድ ጊዜ እንደዚሁ ቀድም ያልኩ ነገር በጣም ማልቀርበት ነገር ሆነብኝና ሄድኩ በኋላ ከገመና በፊት ደርሳለሁ ግዴለም ብዬ ነው እኔ ለምን ሰዓቱ በጣም አይሄድ መሰለ እንደምንም ጨረስኩና እየመጣው ነው በዚች በኩርኩሬ ልክ ስቴዲየም አካባቢ ሲደርስ ጭር ብሏል መንገድ እንዴ አንድ ጊዜ እሁድ የደርግ ጊዜ መኪና ተከልክሎ ነበር የተወሰነ መኪና ነው የሚንቀሳቀሰው በጣም ጭር ብሎ ሰው እንደውም ያኔ በግር ሲጓዝ ታይ ነበር ማለት በቃ እና ይሄ በግርም የሚጓዝ ሰው ሊጠፋቁ ነው እና በጣም ትግስ ጭር አለብኝ እና ሌላ ነገር ያውጠነጠንኩ ያሰብኩ ነበር ምንዳውና አሁን እዴ ወላ ሰዓቴን ሳይ የገመና ሰዓት ጉድ ፈላ ተምሬ ድድ አው እንትስ አንድ ሰው ይሻገራል መኪና ቸኮል ቸኮል ይያለ ነው ወዴት ነው ወደዛ ይሄ ምን አከባቢ ነው መሰለ ወደ ባር ነው የሚሄደው ቴሌቪዥን ወደ አለበት በኩል አው ለማየት እንደሆነ በደንብ አውቀውበታለሁ አውቀዋለሁና ሲሄድ ድንገት እኔም ፈጥኛለሁ በኋላ ትንሽ በረድ አረኩለት ተሻገረና እንደ ዘበት እንዳልና አለና በኋላ አወቀኝ እኔ ምን ያረጋል እዚህ ብሎ ገመናል በኋላ እንዴት እንደተርበተበት ልነግራችሁ ለሰው ቢነግር ደስ ይለዋል ሰው የለም ለማን ይገር በኋላ እንዴት ግራ እንደገባው ከዛ በኋላ ተቻኩለና እዛ ቡና ቤት የሚያቃቸውን ሰዎች አረ እዚህ ጋር እዚህ ጋር ሰው አለ ለማለት እኔ ፈጥለክ ይሄን አስተውሳለሁና እንዴት አይነት ሁኔታዎች ሁሉ ይገጥሙ ይነበር በሌሎች ስራዎች ያለህ ዝና አለ ዝና አንዳንዴ ጥሩ ነው እኔ አንዳንዴ ነው የምለው አንዳንዴ የሚያስጨንቁ ነገሮች ብዙ ነገሮች አሉ በቅርቡ እንኳን እንደዚህ ከኦዲየንስ ጋር የሚጨናነቁ ሰዎች ሲኒማ ማየበት መንገድ ይፈልግ ተብሎ አንድ ስብሰባ ላይ ደርሼ ነበር ሲኒማ ማየት አልቻለሁ አንዳንድ ቦታ ላይ ህዝብ በብዛት የሚገኝበት ቦታ ላይ መገኘት አልቻሉም የራሳቸውን ኑሮ መኖር አልቻሉም ተብሎ አንዳንድ ነገሮች ሊዘጋጅ አንድ ሰው በእንግድነት ጋብዞኝ እጃይቼ ነበር አንተ ከመጀመሪያ ተሰራጨው ከነበሩ ሰዎች በተለየ ከገመና በኋላ
የጨመረብህ ነገር የለም? ራሱ ይሄ እንደፈለጉ የመንቀሳቀሱ ነገር እንዴ? በጣም በጣም በፊት እኔ አሁን መንገድ ላይ ስንቀሳቀስ ጭር ያለ ቦታ በተለይ የቴዎድሮስን ባህሪ የተጫወትኩባቸው ዘመን የተጫወትኩበት ዘመን ላይ አካባቢ በቃ ከሰው እሸሽ ነበረ። እንደ ልቤ መዝናኛ ቦታ ገብቻል ዝናና እንደ ልቤ እንደ ሰው መሆን አልቻልኩም። ምክንያቱም ብዙ ሰው እንትን ይላል፣ መዝናኛ ቦታ ላይ ሰው ይከፍልልሃል፣ ለማታውቀው ሰው ከፍሎ ምናምን ይሄዳል ከነ ጓደኞች። እንደ ልብ መሆን አልችልም ምናምን። ሰው መጥቶ ደግሞ እንደገና ስራ ያስገባሃል። አንተ አሁን መዝናናት ላይ ነው ያለው፣ እንደገና ወደ ስራህ ውስጥ ያስገባሃል። እና አሁን ለዝናና ነው አትለውም። ሰው ማስቀየም የለብህም፣ ትሪት ለማድረግ ትሞክራለህ። ብዙ ነገሮች አሉና አንዳንዱ ደግሞ ሊባልግብህ ይችላል። ማይሆን ነገር የሚያስቀይምህ ነገር ሊናገር ይችላል። እና ያን ሁሉ ችለህ ነው አቻችለህ ነው እንትን የምታደርገው። እና በተቻለ መጠን ግን ሰው ላለማስቀየም በጣም ትሞክራለህ፣ እንዲረዳህ ትሞክራለህ። እና በእንደዚህ አይነት ሁኔታ ውስጥ እያለሁ ሰው ሸሽ ነበር በቃ። በኋላ ጭር ያለ ቦታ ትዝ ይለኛል፣ ፒያሳ ወደዛ ወደ ፍራሽ ተራ በምን ቤቴ 4 ኪሎ ነበረ፣ ማዘጋጃ ቤት ነበር የምሰራው ያኔ። ጭር ያለ መንገድ አገኘሁ ብዬ በዚህ በመሐሙድ ሙዚቃ ቤት በኩል አይደለም ከዛኛው ጭር ይልልኛል እያልኩ በዛ ወደ ታች በላይ በኩል መጣለሁ። በሬ በከንቱ አደረግና መኪና የለኝም ያኔ ወደ ላይ መጣለሁ። አሁን ስመጣ ወይ ሳየው ማንም አያየኝም። ሁኔታው ኖቲሰብል አይደለም፣ ማንም ሰው የለም፣ ጭር ይላል መንገዱ ምናምን። ቀስ አልኩና መጣሁና በላይ በኩል እያለፍኩ ሳለሁ አንድ ቦታ እንደዚህ ዞር አልኩ። ብዙም አልቆየሁም እዛ ቦታ ላይ፣ ዞር ብቻ ብዬ ነው የሄድኩት። ሰውየው ያሰምራል፣ ስፌት ቤት ነው። አዎ እንደዚህ እንትኑን ጠመኔ ያንን ማስመሪያውን አድርጎ ማስመሪያውን ደቅኖ እዚህ ጋር መሰረጃውን እንትን እያደረገ እንዲህ እያሰምራል ልብስ ሊቆርጥ እንደዚህ በሚልበት ጊዜ አየት አድርጌው አለፍኩ። እሱ እኮ ያን ያህል አላየኝም ብዬ ነው ማስበው። ነ እነዚህ ቀና ብሎ ዝም ብሎ ስራውን ይሰራል። በኋላ ሄድኩና እንዴት ነው የጠረጠርኩት ነገር አለ፣ ጭንቅላት የነገረኝ ነገር አለ መሰለኝ። ዞር ብያየሁ ለምን ሰውየው ወጣ ብሎ ሲያየኛል፣ አይ አይ በቃ እዚህም ተነካብኝ ብዬ አሁን ሌላ መንገድ መፈለግ ጀመር። እንዲህ የምሸሽባቸው እንትኖች ወቅቶች ነበሩ። በኋላ እንዲህ ወንጀል አልሰራው ለምንድን ነው ከሰው የምሸሸው ምናምን ብዬ በቃ እንትን እያልኩ ሄድኩ። ልጆች ምናምንም እንዲህ ሲጠሩ ምናምን በስም ያ የቴሌቪዥኑ ደግሞ ቀናው ተበጀ ምናምን ባለ ጉዳይን እንደዚህ በጣም ስቸገር አንዲት እንደው ትንሽ እንደው መደበቂያ ባገኝ ምናምን እያልኩ ስል እጅ ኩርኩር መጣች ለቴዲ እግዜር ይስጠው እና እነግርሃለሁ እሱን። ከዛ አሁን በቃ እንትኔም እድሜህም እየጨመረ ሲሄድ ምናምን ሁሉን ነገር በቃ በጸጋ ትቀበለዋለህ። ሰውም ብዙም አይባልግብህም ማለት ይቀበልሃል። ዝም ብሎ አክብሮቱን ይገልጽልሃል፣ ፍቅሩን ይገልጽልሃል፣ በቃ አድናቆቱን ይገልጽልሃል። መጥቶ ደስ ይልሃል። ፈርምልኝ ይልሃል። ይችን ምታል ትንሿል ይፈርምልኝ ትልሃል ይመታ ምናምን። በጣም ትልቅ ለውጥ ነው። እና አሁን ደግሞ ከዛ ሁሉ አልፈን ደግሞ ገመና ሲመጣ ሌላ ነገር ጨምሮ መጣ። በጣም ሌላ ነው። ምክንያቱም በየቤት ውስጥ ገባን፣ ሁሉ ቤት ውስጥ ገባን። አሁን ሰው የራሱ ጉዳይ ሆነ፣ የምንሰራው ስራ የራሱ ጉዳይ ሆነ፣ በራሱ ጉዳይ ነው የሚያይህ። እና በቃ የራሱ ነ እና እንዴት ደስ ይላል ነገሩን ስታየው። በቃ እና አሁን ጨምሯል ለራሱ ሰውም የሚያይብህ አይን የሚያደንቅ ማስተያየት መስጠት ከፈለገ ቦልድሊ መጥቶ ይናገራል። እና እንደዚህ አይነት ነገር ትንንሾቹ ልጆች ምናምን ትንሽ ልጅ እኔ አንድ ጊዜ ትዝ ይለኛል። ብዙ ከብዙ እንግዲህ ገጠመኞች ውስጥ ነው። ከእናቷ ጋር ቁጭ ብላለች ካፍቴሪያ። እኔ ደግሞ በዛ በእሁድ ምድር ሰው ላጋባ ለሽምግልና እንትን ብዬ በእድሜ ከእኔ በላይ ከሆኑ ሰዎች ጋር ቁጭ ብዬ እንመክራለን፣ እንዴት እንበል፣ እንዲህ ቢጠይቁን እያል ስንማከር፣ ለካ ካፍቴሪያው ውጭ ነን ያለ ነው። ካፍቴሪያው ውስጥ ያሉ ሰዎች ግማሹ በሞባይል ደቅኖ ያነሳኛል፣ እንትን ፎቶግራፍ ቪዲዮ ያነሳል።
በኋላ ከመያነሱኝ መሃል አንዷ እሷ ናት ከነቷ ጋር እንት ብላ ኬክ ምናምን እንድትበላ ነው የመጣችው መጣ እንት ትላጃለች በኋላ አየኋቸው አልኳቸውና ፈቀድኩላቸው ምንም አላልኳቸው ተሰላችሁ ይቆቡኩኝ ጀመር በኋላ ልክ ተነስተንኛ ጉዳያችንን ጨረስና ወደ ቤት ወደዛ ልንሄድ ወደ የመኪናችን ልንገባ ስንል ሮጣ መጣች ከነቷ ተለይታ ለተነጋገረች ፈልጋለች አሉኝ ሌሎቹ መጣች ሳምኳት ደና ነሽ ማን ነው ስምሽ ሳምራዊት ምናምን ምንድነው አድናቂ ነኝ እኔም እናቴም ታደንቃለች ቻቻትና አለች አሳየችኝ ሰላም አልኳት እናቷን በኋላ በጣም ነው ምናደንቅ ምን ወድ እሺ ግን አንድ ጥያቄ እንድጠይቅ ትፈቅድልኛል አለች ምንድነው መጠይቅኝ አልኳት አሁን ገመና ላይ ለሉሲ ለልጅህ እንደምትሆነው እቤትም ለልጆችህ ትሆናለህ አለች በጣም እሆናለሁ እንጂ አልኳት በቃ ደስ ይላል ለጃ በቃ ልጆችም የቤተሰቦቻቸውን ነገር ይወረሱበት ነገር በጣም ብዙ ነገሮች ማስተካከል የሚፈልጉ ነገሮች እንድትስተካከሉ ነው ይመጣል በጣም ብዙ እንትን እነሱ ሉሲን መሆን ይፈልጋሉ ልጆች በቃ ያላትን ነገር ያዩታል ያ በቃ ሉ እንደ ሉሲን ነፃ መሆን ከአባታቸው ጋር እንደዛ አይነት ሪሌሽንሺፕ እንዲኖራቸው እንደዛ አይነት ትሪትመንት በዛ መንገድ ትሪትድ እንዲሆኑ ይፈልጋሉ በቃ ምኞታቸው ነው ገብቷል ሲገርም ሆነ ይዛን እንዴ አይገርምህም እንዴና ስንቶቹ ምንድነው የሚያስቡት አየህ እና መጠንቀቅ አለብህ እኮ በጣም ቀላል ነገር አይደለም አዎ በጣም ነው ለልጆችማ በጣም ሆናለሁ አልኳት እንዴት እንደረክታ እንደሄደች ነገር አልችል ሳምኳት ከዛ በኋላ ቤት ሰዎችን ወጥራት ይሳም ምን እንደ ወጥራት ጨዋታችን ይከተላል ፍቅር ብዙ ሰዎች ጥያቄ ጠይቃሉ በዩቲዩብ ድረገጽ ይሄን የሚያደርጉት ለምንድነው ይሄንን ምን ፈቅደው ለምንድነው ሰዎች እየራሳቸው ብዙ ተመልካቾች እየራሳቸው ጥያቄ ኖራቸዋል ከጋዜጠኛም ከኛም አንግል ውጭ የሆነ ጥያቄ ኖራቸዋል ከተቀበልነው ጥያቄ ውስጥ አንዱ ምንድነው አርቲስት ፍቃዱ ከስራ ጊዜው ውጪ በምን ያሳልፋል ይሏል እንግዲህ እኔ ያው በመጀመሪያ ወደ ቤቴ በጊዜ መግባት ፈልጋለሁ ቤቴ በጣም ይናፍቀኛል ባለቤቴ ትናፍቀኛለች ባለቤቴን ይዤ ወደ ቤቴ መሄድ ነው የምፈልገው በጣም በጊዜ መግባት ፈልጋለሁ በልጅነቴ በጊዜ አልገባም ነበር ቤቴ እሚገርመኝ እኮ ነው እንትኑ መቀየሩና አሁን ደግሞ በጣም ከተወሰኑ አመታት በኋላ በጊዜ ወደ ቤቴ መግባት ነው የምፈልገው በተለይ ትዳር የቤተሰብ ኃላፊ ከሆንኩ ወዲያ ከዛም በኋላ ባሉት ጊዜያትና በጊዜ ቤቴ ስገባ ደስ ይለኛል በቃ በጊዜ መግባት ደስ ይለኛል ስራ ሲኖርብኝ እንኳን ራሱ ምልስ የሚያስመሸኝ ከሆነ ይጨንቀኛል ማለት ቶሎ ቤቴ ነጻል ቤቴ ነው የሚታየኝ በቃ አሁን ቤቴ ይታየኛል ቤቴ ገብቼ ማረፍ ፈልጋለሁ ብዙ ነገር ቤቴ ውስጥ በጥሞና ራሴን ማዳመጥ ፈልጋለሁ በተሰባዊ በሆነ ጉዳይ ላይ ያው አንዳንድ ነገሮች አሳልፋለሁ የጸሎት ሰዓት አለ ያው ይሄ እንኳን በጣም የግል ነው በተለይ እሱ እንዲዛባብኝ አልፈልግም የጸሎት ሰዓቴ እና እሱን አሳልፌ ማታ ከዛ በኋላ መጽሐፍ አነባለሁ መጽሐፍ አለበለዚያ ሙቪ አያለሁ ሙቪ ደስ ይለኛል በጣም ገመና ለልትና ቃል ነበር የሚሰራው ብዙ ጊዜያችሁን እዛ ላይ እንደምታሳልፉ ነው ማቀው ምክንያቱም ስክሪፕቱን መዘመራችሁታችኋል አጥንታችኋል ምንብላችኋል የቀረጻ ጊዜ አለ አንዳንድ ቀረጻዎች በጣም ረጅም ጊዜ ወስደው ነው በአንድ ጊዜ እንዲጠናቀቁ የሚደረጉት ወደ በስተመጨረሻ ላይ ግን በተከታታይ ተፈልጉ እንደነበረ ነው ማቀው እና ከስራችሁ ጋር አያሻማም ነበር ከዚህ ከመደበኛው ስራ አይሻማም ምክንያቱም ይሄም እንግዲህ እንደ ትልቅ ስራ እንደ ለሀገር የሀገር ስራ ነው ዞሮ ዞሮ እኮ የሀገር ስራ ሆነ እና እንደዛ በመቆጠሩ እዚህም ምንም በምንሰራበት አካባቢ ምንም ተቃውሞ አልነበረም
ማለት ያው ይፈልጋል ስራው በተለይ ከታየ በኋላ መስራት እንዳለበት ይፈልጋል እንደውም ያቆራል ማለት ምን ሰራበት ድርጅት እንደውም ያው የኛ ሰዎች ናቸው የሚሰሩት የሚለው ነገር አለና ጥሩ ነገር ነው ጥሩ ስሜት ነበር እንጂ ጊዜን አልተሻማብኝ ሌላ ጥያቄ ተቀበልኩት ምንድነው ብዙ ጊዜ ብዙ አመት ሰርተሃል ፊልሞች ላይ አለህ ድራማዎች አሉ ቀደም እንዳወራ ነው ጠያቂያችን ምንድነው ያለው ሀብታም ነው ወይ ከስፍቃዱ በጣም ሀብታም ነው ወይ ምክንያቱም ያንዳንዱ ስራ የሚከፈልበት ነውና የሚሰራው ሲ ያለውን ነገር እንወቀው ብለዋል ሀብታም ማለት ምን ማለት ነው ሀብታም በስሜ ሀብታም ነኝ ጥሩ የህዝብ ፍቅር አለኝ ብዬ አስባለሁ ጥሩ የህዝብ ለኔ ያለው አድናቆት አመለካከት አክብሮት ትልቅ ነው በእውነት በአገሬ ላይ ይሄን ማግኘቴ ለኔ ትልቅ ነገር ሽልማቴ ነው ዋጋዬ ነው በፊት መድረክ ላይ በመንጫወትበት ጊዜ ብዙ ጭብጨባ ሰው ብድግ ብሎ ሲያጨበጭብልን ትስለው እኛም ደሞ ለማሊያ ነበር ምንጫወተው ደሞዝ አይደለም ምንም የሚታሰብ ነገር አይደለም ብቻ የሚገኘው ነገር የሚታሰብ ነገር አይደለም የኑሮ እንኳን ነው ማለት ደሞዝ የሚባለው ነገር እኛ ግን ዘመዛው መድረክ ላይ በተማል ጥሩ ባልደረቦች ነበሩኝና አቤት አገኘን ዛሬ ደሞዛችንን እንላለን ደስ ይለናል የእውነት ነው ማለት ምክንያቱም መጀመሪያ ይሄን ሙያም ስገባበት እኔ ለገንዘብ ብዬ ማጥነበርም የገባሁበት ያው ኑሮ ስለሆነ መኖር ስላለብኝ ከዛ በኋላ የሚመጣው ነገር መምጣት ነበረበት አለበት ግን ምን ታረጋለህ መቼም ባለው ተጨባጭ ሁኔታ ያው ምንም አይደለም ይመጣል አይደለም ይያልከኝ አው ገንዘቡ አልነበረም አይደለም ማሁንም ቢሆን ግን መጠቀም አለብህ ማግኘት አለብህ ከለፋ ከደከምከ እንዴል ዘመን ደክመ እንዴል አመታት አስቆጥረ በዚህ ሙያ ይሄን ያህል ከበሬታ አግኝተ ይሄን ያህል ስም አግኝተ ቢያንስ ደሞ በሌላ መንገድ መጠገን ያለበት ነገር መጠገን አለበት በየትኛው ዘመን ልትጠቀም ነው በየትኛው ዘመን ልትጠገን ነው እነቴ ነው ወጣት ወቅት አላገኛቸው ነው ምንም አልታገኛቸው በጣም እና ብዙ አሁን የኛ የዚህ ሙያ ባለቤት የሆኑት በተለያየ ሙያ ዘርፍ ማለት በዚሁ በኪነ ጥበብ ውስጥ ያሉ ሰዎች ዝም ብለው ድንገት ሲታዩ ለብሰን ስንታይ ስቀን ስንጫወት ሰው ስናስደስት ምን ስንል እንኳን ሀዘን ላይ እንኳን ደስታ ላይ ሀዘን ላይ እንኳን ያምርብናል ማለት የኪነ ጥበብ ሰው ያምርበታል ምናምን ሲያደርግ ግን ለማለት የፈለኩት ገብቷል ግን ጀርባው ሌላ ነው ኑሮ ሌላ ነውና እሱ ሲጎዳ ግን ያኔ ነው የሚታወቀው ምንም እንደሌለው ምንም እንዳልሆነ በቃ ያኔ ነውና ያ ያሳዝናል በጣም ብዙዎቹ አሁን እንደዚህ አይነት ስመጥር የነበሩ በፊት የነበሩ ባለሙያዎች አሁን ምንም ጥሪት የሌላቸው ሰዎች ሆነው ሲገኙ አልጋ ላይ ሲወሉ አሁን ስንቶች አሉ ምን ተቃቅሳቸው ሰዎች በዚህም ሁኔታ በማይሆን ሁኔታም በህይወታቸው ያለፈ ባለሙያዎች አሉ አሁንም ደሞ አልጋ ላይ የዋሉ ባለሙያዎች አሉ ትልቅ ስመጥር የሆኑ ባለሙያዎች እነቴን ነው በጣም አዝናለሁ እኔ በዚህ እና ይሄን ስታስብ ትንሽ ታዝናል ውስጥ ይነካል ግን እኔ ተስፋ አልቆርጥም ምልህ አለ ጊዜ በያስባለሁ አለ የመጀመሪያው ሰውም በሽልማት ጥሩ ሽልማት ማለት እግዚአብሔር የተመሰገነ ይሁን እኔ ሽልማት ተሸልም ያለው መገናኛ ብዙሃን ሽልማት ያዘጋጀበት ጊዜ ተሸልም ያለው ተከብሮ ያለው መኪናም ደሞ በእውነት የመጀመሪያው ሰው ነኝ ማለት ነው አዎ ለታም መኪና ተብሎ ለአርቲስት የተሰጣ አዎ በኦፊሻል ተነገረ የለም እሱም እኮ ግለሰብ በራሱ ተነሳሽነት ያደረገው ነው ተሾመ ቴዎድሮስ ተሾመ ነው ያውም በፓርቱም አይደለም በሰራሁትም ፓርት አይደለም የሸለመኝ ይገባዋል ብሎ ምልህ ዲዘርቭ ያረጋል ብሎ ማለት ይሄን ያህል እንትንህን ቆጥሮ ማለት ነው ለምን አይገባውም ብሎ ነው
እና ቸርተን አብረን ምናምን ስል እሱ መኪና ውስጥ ገብቶ ሲሄድ ወይም ሌላ ሰው መኪና ውስጥ ገብቶ ሲሄድ እኔ በእግሬ ሲሄድ ያያል። እዛ እኮ መሰራው ትልቅ ነገር ነው እና ይህ ሁሉ ይቆጨዋል ይሰማው ነበር እና በዛ ቁጭትም ነው ያደረገው ለእኔ ብቻ ሳይሆን ከኔ ጋርም ላሉት የተለያዩ ነገሮች እንዲሰጠ እንዲያገኙ አድርጓል። ምን በራሱ ተነሳሽነት ነው ይሄ መቼም ለሌላው ምሳሌ የሚሆን ሰው ነው። እግዚአብሔር ይስጠው በእውነት። አዎ ይገባዋል። ፍቃዱ ተክለ ማርያም ነው። ፍቃዱ ተክለ ማርያም የኛ ሞገስ ነው። ትልቅ አላቅ አርቲስት ነው። መኪና መግዛት ስላልቻለ ሳይሆን ራሱን ለሙያው የሰጠ ባለሙያ ስለነበረ በአጋጣሚ መኪና ለመግዛት አላሰበም ወይም አልፈለገም ነበር እንጂ አቅም አንሶት አይደለም። ስለዚህ ፍቃዱን መሸለም ለሙያው ክብር መስጠት ነው። ፍቃዱ ተክለ ማርያም ለከፈለው መስዋዕትነት ክብር መስጠት ነው። እና ፍቄ ከዚህ በላይ የሚገባዋል። እና ይሄን ያህል ተጋን ነው መወራት ያለበት አይደለም። ግን ከመኪና ወረታች መውረድ ትንሽ የሚቸግራቸው ሰዎች አሉ። መኪና የተሸለመ ሰው ይሰጠው ብለው የሚሉ ሰዎች አሉ። ለነሱ መልእክት አለ? ምክንያቱም አይታወቅም የሰው ነገርና አይ ጋሽ ፍቃዱ እኮ መኪና ነው የለመደው አሁን ይሄንን ነገር ሰጠው ያንስበታል ይሉ ይችላል። አንተ ሲስቶታ ትንሽ የለውም ነው የምትለው? ያው አቶዝ እኮ ነች መኪና አቶዝ ናት እና እና እግዚአብሔር ይስጠው በእውነት ይኸው በእሷ ነው የምሽከረከረው አሁን እንደምንም እያረኩ በእሷ ነው። እሷ ናትም ድሮ የነበረብኝን ስጋት ሸፈን የምልባት ነገር የምደብቅባት እሷ ናት። ከዛ በፊት መኪናን ከማግኘት በፊት መንጃ ፍቃድ ነበረኝ? ነበረኝ። እኔ እንኳን ተዘጋጅቼ ጠብቄያለሁ። ክሪስቶታ ሁለት ታውቅ ነበር? አላቅም። ጥረት እንደው ዝም ብዬ ሴንስ የምታደርገው ነገር አለ አይደለም፣ አዝማሚያ የምታየው ነገር አለ እንጂ አላውቅም። ምን አይነት ሰው ያስደስታል? ምን አይነት ባህሪ ያለው ሰው? እኔ በባህሪ እርጋታ እፈልጋለሁ። በጣም ረጋ ያለ ሰው የራሴም ጠባይ ስለሆነ መሰለኝ የራሴም እንደዛ አይነት ሰው ነኝ። ለምንም ነገር አልቸኩልም። በብዙ ነገሮች ምንም ምልህ አይሞቀኝም አይበርደኝም። ማለት በጣም አጋንኝም አደንቅ አይደለሁም። ማለት የሚደነቅ ሰውም ሳገኝ አደንቃለሁ። በጣም ከልቤ አደንቃለሁ። ምንም የዛ ንፍገት የለኝም። የሙያ ሰው መደነቅ ያለበት ካገኙ የምሬን አደንቃለሁ። ከሙያዬ ውጪም ሌላው ቀርቶ ጥሩ ልብስ እንኳን ለብሶ ያማረበት ሰው ሳይ እንዴት አምሮብሃል ማለቱ ይዳዳኛል። አንዳንዴ የማላውቀው ሰው ቢሆን እንደዛ አይነት ስሜት አለኝ እና ንፉግ አይደለሁም ማለት ነው። እንደውም መመጻደቂም አይደለም፣ የእውነቴን ነው የምነግርህ። ለዛ እግዚአብሔር ይመስገን በእውነት እንደዚህ አይነት እንትን ስለሰጠኝ። አዎ እናገራለሁ። ነቀፌታ ነው ለመናገር ትንሽ የሚከብደኝ፣ ምክንያቱም የሰው ስሜት እወዳለሁ እያልኩ እታሻለሁ ለመናገር እሱን በጣም እንጂ ጥሩ ነገር ለመናገር እንትን አደርጋለሁ። እንደሱ አይነት ነው። በተረፈ እኔ በጣም ዝም ብላለሁ፣ ብዙ ነገር ላይ አልቸኩልም። ብዙ ነገሮች ስላሳለፍኩ በጣም ሪዘርቭድ ነኝ ለብዙ ነገሮች እና ሰው ከማስቀየም በጣም እሸሻለሁ። ማስቀየሙ ቀርቶ መደገፍ ላይ ትበረታለህ? አዎ መሸሽ ነው የሚቀናኝ። እኔ በቃ ብዙ ነገሮች ውስጥ መግባት አልፈልግም። በቃ ምልህ ሌላው በቃ እግዚአብሔርን አመሰግናለሁ። እኔ ብዙ ጊዜ በውስጤ ነው ብዙ ነገር እንትን የማደርገው። በፊትማ ዝግ ነበርኩ፣ እንደውም ዝም ተኛ ነበር፣ አልናገርም ነበር። ብዙ የሙያ አስተያየት እንኳ ሲሰጥ እኔ አልሰጥም ነበር። ማለት ውስጤ ነው የሚላወሰው የነበረው ነገሮች የሚላወሱት። አሁን እንኳን እናገራለሁ። ካልመሰለኝ ግን አልናገርም። ስትለዋወጥ ሀሳብ ምናምን? አዎ እናገራለሁ። አይ እናጋገራለሁ። ኧረ በስነ ስርዓት እናጋገራለሁ። ይኸው ንግግር ይኸው እየተናገርኩ አይደለም። እነሱ ጋር ስትሆን ያዳበርከው ወይ በፊት ሲሆን ከትዳር በፊት ነው? ከትዳር በኋላ ነው የሆነው? በባለቤቴ ነው ያዳበርኩት ብለህ? ከባለቤቴም ጋርማ ጥሩ ግንኙነት አለን። ወዳታለሁ በጣም፣ እሷም ትወደኛለች። ጥሩ ፍቅር አለን እና የምልህ በቤታችን ጉዳይም ሆነ በተለያዩ ጉዳዮች ላይ እንነጋገራለን፣ በስነ ስርዓት እንነጋገራለን። ምንም እንትን የለብኝም፣ ችግር የለብኝም። የዚህ እና ሰላም ነው። በተቻለ መጠን ሰላም እፈልጋለሁ። ራሴ ብቻዬን መሆን ደግሞ እፈልጋለሁ። አንዳንዴ ብቻዬን ራሴን ማዳመጥ እፈልጋለሁ።
እና ዝም ብሎ አንዳንዴ ከሰው ጋር አጓጉል ነገር ከመነጋገር ለየት ብዬ እጅ ብቻዬን ጥሩ ተፈጥሮ ማየት ደስ ይለኛል። ጥሩ ሙቪ ማየት በሙያ ደረጃ ጥሩ ሙቪ፣ ጥሩ ሙዚቃ ማዳመጥ፣ ጥሩ መዝሙር ማዳመጥ አሉ ጊዜዎች አሉ። በቃ እና አለዛ ምንድነው ህይወት ምልህ በቃ አንድ ጥያቄ ምንም ጠይቀህ ምናልባት የመጨረሻችን ሊሆን ይችላል። ገመና ሮጣ የሚሉ ሰዎች አሉ። በስተመጨረሻ ላይ በጣም ተጣደፈ የሚሉ ሰዎች አሉ። እንዴት ነው መታየው አንተ? እኔ መገራቸዋለሁ። የሮጣ ይመስለኛል አንድ ነገር ላይ ለመቋጨት በቃ የተፈለገ ይመስለኛል እንጂ ኦፕሽንስ ነበሩ ማለት በየትኛው መንገድ አንድ ሁለት ሶስት መንገዶች ክፍት ነው ነበሩ ማለት። ደራሲው ደግሞ ምንም አይጨንቀው ምንም አይቸግረው እኮ ምልኩ በዝ ነው በጣም እኔ አደንቀዋለሁ። በጣም አይቸግረው በየትኛው መንገዶች ማስኬድ ይችላል። የማስኬድ አቅም ችሎታ ማለው ነበረውና በምን ምክንያት በዚህ ሁኔታ ሊጨርሰው እንደፈለገ አልገባኝም። ግን አንዳንድ ጊዜ ደግሞ ስታየው የተለያየ አስተያየት አለ የህዝቡ። አይ አሁንስ አበዙት አሁንስ ተንዛዙ ምናምን የሚልኩ አስተያየት አለ። አይ አሁንስ እና ሁሉ ሰው አንድ አይነት አይደለም እና ሁሉ ሰው ደግሞ አስደስተ መኖር አትችልም ማስደስተ አትችልም። ስለዚህ ማለቅ ነበርበትና ማለቅ ነበርበት እዚህ ጋር መቆም አለበት በቃ። ግን ያቋቋሙ ሁኔታ ያጨረረሱ ሁኔታ ነው እንጂ አንድ ቦታ ላይማ ማቆም አለበት በቃ። ምክንያቱም ትንሽ እንደ ኦክሲጅን መውሰድም ያስፈልጋል። እንደው በአግባቡ ይደቅ የለም የለም እዚህ ጋር መቋጨት አልነበረበትም። ትንሽ መስመሮቹ ወይም መስመሩ ደግሞ ለምን በዚህ በሮማንሱ መስመር ሄደ እና የኔ ጥናት አለ ያ ጥናት እንዳለ ሆኖ ምናምን። እርግጥ ህይወት ነው ይሄ እኮ ህይወትን ነው የምታሳየው። አዎ ምክንያቱም ጥናቱ መሃል የሚገጥሙ ነገሮች ናቸው። ህይወት ነው ህይወት ነው እኮ ይሄ ማትሸሸው ህይወት ነው። ልጅቷ በዛ ሁኔታ ሄዳ እንደዛ አይነት ነገር ስለገጠማት ትክክል አይደለም ማለት አንችልም። ሊገጥማት አይችልም እንዴ? ሰው አይደለችም እንዴ? አዎ ሌላ ስራ ውስጥ ልናስገባት እኮ ነው እንዴ? ከሰዋዊ ውጪ ሌላ እንዴ? ኢንተለጀንስ ስራ የሚሰራ የክትትል ስራ የደህንነት ስራ የሚሰራ ሰው እንኳን እኮ እንደዚህ አይነት ነገር ውስጥ ይገባል ይዘፈቃል። ስራውን የሚረሳበት አጋጣሚ አለ እንዴ? አለበለዚያ ሰብአዊነቱን ልንለው ነው ማለት ነው። ስለዚህ ጥሩ ነበረ ያው በቃ እንደ ማለክ ስላለበት ነው። የሚፈልጉ አሉ በዚህ መንገድ ማለት ነው። ማይፈልጉ አሉ እንግዲህ ስንቱ ነው ተስደስተ ባለው ነው። አንድ ነገር መቁረጥ አለበት አንድ ቦታ ላይ። በጣም እናመሰግናለን። እንግዲህ ያለን ቆይታ ይሄ ነው። ከዚህ በላይ ብንሄድም አንጠላ ግን አንድ መድረክ ሌላ ጊዜ ይኖረናል። የተሻለ ነገር እንጠብቃለን። ይህንን የሚከታተሉ ሰዎች ይህንን አንተን ውይይት የሚከታተሉ ሰዎች የራሳቸው ደግሞ ሀሳብ ይኖራቸዋል። በግል እንደዚህ መጠያየቅ የሚቻልበት መድረክ መኖሩንም የማያውቁ ብዙ ሰዎች አሉ። እነሱ ሰዎችን በግላቸው ሊያገኙ ይፈልጋሉ። ኢሜል ትጠቀማለህ? አልጠቀምም። ሊያገኙ የፈለጉ ሰዎች እንዴት ነው አስተያየታቸው መስጠት የሚችሉት? በስልክ ነው? በስልክ ነው። ስልክህን ልትነግረን ትችላለህ? 0911 228844 0911 228844 እንግዲህ የኢትዮ ቲዩብ ጎብኚዎች ከፍቄ ጋር የነበረን ቆይታ ይሄን ይመስል ነበረ። በሌላ ጊዜም እንግዳ እናደርገዋለን። ጥያቄዎቻችሁን የምትልኩበትን አጋጣሚ እናመቻቻለን። እስከዛ ድረስ የቀሩትን የገመና ባለሙያዎች ይዤላችሁ እስከቀርብ ድረስ ሰላም ሁኑ።